بسم الله الرحمن الرحيم السلام عليكم ورحمة الله وبركاته ود وجنوتي ود يا هجري اللي جوت شديت ناتشو سلام ناتشو الحمد لله رب العالمين إن شاء الله تعالى كبلفوا ويم بلفوا فيديو بمقتلوا فيديو إيه يدي إكس مرتوشن إن دي تادر جن إن ده من التكام تكام هتشون أجلس الله شوالو بيجي نبرة بلفوا فيديو دي إكس إن አጠር ባለመልኩ መልኩ በስም ባሕስም እንድታደርጉ ነግሬያቸዋለው ማለት ሰርች እንድታደርጉ ነግሪያችሁ ነበረ እንግዲህ ስንቶቻችሁ ያያችሁ ሰዎች ስንቶቻችሁ ሰርች አድርጋችኋል አላደረጋችሁም እናንተ ነው የምታውቁት እንግዲህ ዛሬ ደግሞ እነዚህ አረቦች ሶስቱ ወርቃማ ምርቶች ብለው የሚጠሯቸውን ወይም የሰየሟቸውን እኔም የምጠቀመውን እንዴት እንደምትጠቀሙ ላሳያችሁ እፈልጋለሁ ሌላው ደግሞ ከባለፈው ከቀጠለ ደግሞ እንዴት ደግሞ የወር ደግሞ መሆን እንደምንችል እንሻላ ነግራችኋለሁ ማለት ነው እንግዲህ እስከ መጨረሻው እንድትከታተሉኝ በአክብሮት ትጠይቃለሁ እሺ ወደ ጉዳዩ ስንገባ ውድ ወገኖቼ እንሻ በእኔ እጅ ያሉ ምርቶች ይህንን ይመስላሉ እነዚህን ምርቶች ነው የምጠቀመው ዛሬ እንደነገርኳችሁ ስለሁሉም ስለ ሁሉም ምርት አይደለም እነዚህን ያሉትን እነዚህን ምርቶች ሁላቸውንም ዛሬ ልገልጽላቸው አይደለም እንደነገርኳችሁ እነዚህን ሶስቱን ሶስት ምርቶችን ብቻ ነው የምገልጽላችሁ ዛሬ እነሱም በአለሙ አረብ በአረቡ አለም ሙሰለሰት ወይም ሶስቱ ወርቃማ የዲኤክስኤን ምርት በመባል ይታወቃሉ ስለዚህ እነዚህን ያው እየተጠቀምኳቸው ነው እነሱን እንዴት መጠቀም እንዳለባቸው ሚን ያደርጋሉ ምን ይጠቅማሉ የሚለውን ነገር አጠር ባለመልኩ አስቀምጣለሁ ባለፈው ቃን ባለመልኩ ሁሉንም ገልጫለ ሆኖም ግን እነዚህ ሶስቱ ወርቃማዎች ወይም ሙሰለተ ዛሀቢ የሚባሉት ሆድ ውስጥ ያለ ማንኛው ነው አላስፈላጊ ወይም የሆድ ውስጥ መበከልን ማንኛውም የሰውነታችን ክፍል ውስጥ ያለ የተበከለ ነገር በአየር ሊሆን ይችላል በተለያዩ ነገሮች ብዙ መድኃኒት ከመውሰድ መድኃኒት ይሄ ለምሳሌ በሀኪም ቤት ደረጃ ከምግብም ሊሆን ይችላል በውሃም ሊሆን ይችላል ማንኛውም ሰውነታችን ውስጥ የተበከለን ነገር ወይም ተሰሙም የሆነን ነገር ያስወግዳሉ አንድ ይሄ ነው ሁለተኛው ነገር ደግሞ የበሽታ የመከላከል ኃይላችንን ከፍ ያደርጋሉ ማለት ነው ሌላኛው ማንኛውም አይነት ውስጣችን ያለን በሽታ አልሐምዱልላ መጀመሪያ አፍያ የሚሰጠው አላ ነው ሱማ ከአዛ በኋላ ደግሞ እነዚህን አዘውትርን ስንጠቀም አላህ ሰበብ ያደርግልናል ማለት ነው አልሐምዱላ ረብልዓለሚን ለዚህ ደግሞ እኔ አንደኛዋ እኔንም ምስክር ማለት ነው ውድ ወገኖች ይሄንን ቪዲዮ ስሰራም ሆነ ማንኛውንም ቪዲዮ ስሰራ ዩቱብ ላይ ገንዘብ ለማግኘት ብቻ ብዬ አይደለም እሙሰራው ብታምኑኝም ባታምኑኝም ምክንያቱም ማንኛውም ሰው የገቢ ምንጩ መሆን አለበት ሀላል ነው መሆን አለበት ላል ሓላል ወይም ሓላል ማለት አላህ በሚፈቅደው መንገድ አላ በሚወደው መንገድ እስካልሆነ ድረስ ሰው ብር አይደለም ሚሊየን ዶላር በቀን ቢሰበስብ ዋጋ የለው አንደኛ በፈጣሪ ዘንዳ ያስጠይቀዋል ሁለተኛ ረድኤት የለው በረካ የለው ስለዚህ አንድ ሰው ማንኛውንም ስራ ሲሰራ ከስቡን ያኔ የቀን ጉርሱን ሲያገኝ ሓላል በሆነ መንገድ አላን በማያስቆጣ መንገድ አላ በፈቀደው መልኩ መሆን አለበት ርዝቁን ሓላል ማድረግ አለበት ስለዚህ ከዛ አንፃር ሰውን የማይጠቅሙ ነገር ሰርቶ ገንዘብ ማግኘት ሰውን መጉዳት በሸሪያችንም አይፈቀድም ማለት ነው ስለዚህ ያልሆነ ነገር ሰርቶ ገንዘብ ለማግኘትም አይደለም ያልሆነ ነገር ደግሞ ሰርቶ ቪው ለማብዛትም መሆንም የለበትም አላህ አይወደውም እንግዲህ አላ ወደ ቪዲዮ ስመለስ እንግዲህ እኔ የምጠቀማቸው እነዚህ ናቸው ተጠቅሚያቸው ያገኘውትን ውጤት ልንገራችሁ መጀመሪያ በመጀመሪያ ደረጃ እኔ ጨጓራ ነው ያመኝ ነበረ አልሐምዱላ አሁን ይሄንን ነገር ረዥም ጊዜ አይደለም አሁን ሁለት ወሬ ነው ይሄንን ነገር እየተጠቀምኩ ያለሁት በጣም እጅግ በጣም ሱብሃንላ በጣም ውጤታማ ሆኝ ያለው በጨጓራ ዙሪያ ሁለተኛ ነገር ደግሞ አንድ አመት አሁን ወደ ሁለተኛ አመት የያዘ ነው ልቤን በጣም ንትን ይለኝ ነበረ የመተንፈስ አንዳንዴ እንደማፈን ያደርገኝ ነበረ ስለዚህ ይህንን ነገር ከተጠቀምኩ ጊዜ የመጀመሪያ ይህንን ምርት ስጠቀም ይሄ ነገር ትቶኛል ማለት ነው በልቤ ዙሪያ ያለው ልክ የመጀመሪያ ከተጠቀምኩበት ጊዜ ነው ማለት ነው ይህ ማለት እኔ አሁን ዛሬ ተጠቅሜ እኔው ለውጥ አገኝቼበታለው ሁላችሁም ያንኑ ቀን ታገኙበታላችሁ ልል አልችልም እንደገና ደግሞ ጨጓራይንም እኔ ተሽሎኛል ሁላችሁም በዝች አሁን እኔ አጠር ባለ ጊዜ ውስጥ እኔ ውጤታማ እናንተም ተሆናላችሁ አትሆኑም ማለት አልችልም ግን ያለውን ሀቁን ነው ማስቀምጥላችሁ ግን ብዙ ሰዎች ደግሞ ምስክርነታቸውን እያስቀመጠው ነው ለዚህ ምርት ማለት ነው ለዚህ ድርጅት ምርት ምስክርነታቸውን እያስቀምጠው ነው የሱካር በሽተኞች ደምግፊት ግፊት ያለባቸው ጨጓራ ያለባቸው ካንሰር በሽታ ከካንሰር በሽታ የዳኑ ሰዎች ምስክርነታቸውን እያስቀመጡ ነው ይህ ማለት ደግሞ ሁሉም ሰው እኩል አክቲቭ ይሆናል ማለት አይደለም ሰውነቱ በአንድ ጊዜ ቶሎ ግን በተለይ እንትን እያደረግ ለረዥም ጊዜ እያደረግን መጠቀም ያስፈልገናል ማለት ነው እና ወገኖች ስለዚህ እነዚህ ሶስቱ ምርት ነው እዛ ማሳያቸው እነዚህ ሶስት ምርቶች ሙሰለሰ ዛሀቢ ይባላሉ ብያቸዋለው አንዱ ይሄ አስር ነው አሲር ማለት ይሄ ምንድን ነው ጁስ ነው በቃ ከተለያዩ ነገሮች ከመድኃኒቶች ያው ስለዚህ ነገር ባለፈው ተነጋግረናል ምንድን ነው ብለናል ይሄ ነው ጁሱ ያው ኦርጋኒክ መሆኑን ባለፈው ቪዲዮ ተናግራለሁ ያለፍን ቪዲዮ የላያችሁ ተመልሳችሁ ማየት ይችላላችሁ? አንደኛው ደግሞ ይሄ ነው ሁለተኛው ሶስቱ ወርቃማ ከሚባሉት ሁለተኛው ይሄ ነው ይሄ እንግዲህ የባህር ጣሃሊብ ይሉታል አረቦች እንግዲህ በእንግሊዘኛ ያው እንደዚህ እንደሚታነቡት ነው ሁለተኛው ይሄ ነው የሚሆነው ማለት ነው ሶስተኛው ደግሞ የሚሆነው ይሄ ነው ማለት ነው እንግዲህ ያው ምርቶ ይሄ ነው በእንግሊዝኛ ሚሆ እንደዚህ እንደሚታነቡት ነው ስለዚህ እነዚህን ሶስት ነገሮች አንድ ላይ አድርገን በቀን ሁለት ጊዜ በዚች ማንኪያ ይሄ ማንኪያ ስድገዙ አንድ ላይ ከእቃዎቹ ላይ ነው የሚሰጠን ይሄ ማንኪያ ባይኖር ደግሞ እቤት ውስጥ በሻይ ማንኪያ መጠቀም እንችላለን ማለት ነው የመጀመሪያ አንድ ሳምንት በዚህ ማንኪያ ግማሽ ነው የምንጠቀመው ይህንን በሚያህል ውሃ ለምሳሌ የሃይላንድ ግማሽ ሌትር የምትይዘው ሃይላንድ አለች አደለ በሱ እኔ ለጊዜው በዚህ ነው ማደርገው እናንተ በሱ ማድረግ ትችላላችሁ በብርጭቆ ውሃ ማድረግ ትችላላችሁ ለአንድ ሳምንት ከእያንዳንዳቸው ከነዚህ ከዚህ ግማሽ ማንኪያ እናደርጋለን የመጀመሪያ ሳምንት የዚህ ግማሽ ማንኪያ ያኛውንም ጠሃሊቡንም ይሄንን አሁን አረንጓዴ የሆኑን ነገር ይሄኛውን ማለት ነው እሱንም ግማሽ ማንኪያ እናደርጋለን አሁን እኔ ግን ሳምንት አይደለም አሁን ሁለት ወር አካባቢ ሆኖኛል አንዳንድ ማንኪያ ነው ማደርገው እኔ አሁን አንዳንድ ማንኪያ ነው ማደርገው ለራሴ እናንተ ግን አድስ ስትጀምሩ ከዚህም ግማሽ ማንኪያ ለአንድ ሳምንት ለአንድ ሳምንት ያህል ግማሽ ማንኪያ ጠዋት እናማታ በባዶ ሆድ ቢሆን ለመዳኒትነት ከሆነ የምንጠቀመው በባዶ ሆድ ቢሆን ይመረጣል ግን ሰውነታችን ከበሽታ ለመከላከል ምንጊዜም ቢሆን ይሄኛውንም ደግሞ ግማሽ ማንኪያ ግማሽ ማንኪያ የሚሆነው ይሄ በጣም አሮንጓዴ ነው ትንሽ ሽታ አለው ይሄ የባህር ነገር ስለሆነ ከባህር የሚወጣ ነገር ስለሆነ ሽታ አለው ያናህል አዛሚ አድርግ ያናህል የሚጎዳ ያናህል የሚያስጠላ ሽታ አይደለም ይች አረንጓዴዋ ነገር ትንሽ ውሃ ውስጥ ሲደረግ የመጓጓል ነገር አለው እንዳይጓጉልባችሁ ካደረጋችሁት በኋላ መታ መታ አድርጋችሁ ወይም ትንሽ ጊዜ ማስቀመጥ በደንብ መመታት አለበት ያኔ የጓጎለ ነገር እንደዚህ ሲጠጣ ሰውነት ስለማይቀበል ማለት ነው ማለት ደስ አይልም እንግዲህ ምላስ ላይ እና እነዚህን ነገሮች እነዚህን ይሄ እኔ አሁን ሁለቱንም አንዳንድ ማንኪያን ያደረግኩት ለምን አሁን ለአንድ ሳምንት ብቻ ነው ሰውነታችን ለማለማመድ ብቻ ነው አንድ ግማሽ ግማሽ ማንከ የምናደርገው ይሄንን ደግሞ ይሄው በእንግሊዝኛ እንደምታነቡት ይሄኛው ጭማቄ ማለት ወይም ጁስ መጀመሪያ ከመጠቀማችን በፊት በደንብ እንመተዋለን በደንብ አድርገን እንመተዋለን መመታት አለበት ከዛ በኋላ በራሱ ኪዳን አንድ ኪዳን እንወስዳለን በራሱ አንድ ክዳን እንወስድና ከነዛ ከማንኪያ ካደረግናቸው ጋር አድርገን እንቀላጥለዋለን ማለት ነው እንደዚህ አድርገን እናደርጋለን እንግዲህ ይህንን ልጠጣ ነው ወገኖቼ ያው ለራሴ የምጠቀመው ነው ማሳያችሁ ወይም እሙነግራችሁ ወይም እንድትጠቀሙበት አሞመክራችሁ ወገኖቼ ከዛ በደንብ መመታት አለበት ቅንድም እንዳልኳችሁ በደንብ መታል በደንብ እንመተዋለን አረንጓዴዋ ነገር ትንሽ ታስቸግራለች ትንሽ መታ መታ አድርገን ወይም ትንሽ ጊዜ ካቆየ ነው እንደው ካልተመታውን ካል እቺ አረንጓዴዋ ነገር ትንሽ እንትን ብለነው እንደገና መለሰን ስንመታው በደንብ እንትንላል ማለት ነው ያው እንደዚህ ይሆናል ይሄንን ከዛ ክፈልጉ ውሃ ሞላዋለው ይችን አሁን እንዲመታልኝ ነው በደንብ ዋውናል ሞላዋ እንግዲህ ይሄ ጁሱ ይሄ ነበረ ሞሬንዚ ነው የሚባለው እንግዲህ ያው እንደሚታዩት ስለዚህ ኦሬንጅ የኦሬንጅ ጁስ ከመጠቀማችን በፊት እንደነገርኳችሁ በደንብ እንመታዋለን እቃ ላይ ካደረግነው በኋላ በደንብ እንመታዋለን እነዚህ እንደነገርኳችሁ መሰለተ ዘሃቢ ወይም ሶስቱ ወርቃማዎች ብለው አረቦች ሰይሟቸዋል ከዛ ይሄንን ነገር እንጠብጣለን ማለት ነው ጠዋት ማታ ቀንም ጨምርን በቀን ሶስት ጊዜ ብንጠጣው ምንም አይነት ችግር የለውም በቀን ሁለት ጊዜ ብቻ ብንጠጣው ግን በቀን ሁለት ጊዜ ግን ግድ ነው ማለት ወይም ጠዋት እና ማታ ሆድ ሲሆን ደግሞ ለበሽታ መከላከልነቱ ማለት ለበሽታን ለምሳሌ ለበሽታ ለማፋወስ ከሆነ የምንወስተው በባዶ ሆዳችን ምግብ ከመብላታችን በፊት ከግማሽ ሰዓት በፊት ብንወስተው እየተመረጠ ነው ማለት ነው ያ ካልሆነ ግን ዝም ብሎ ለበሽታ ለመከላከል ከሆነ በማንኛውም ጊዜ ብንወስተው ችግር የለውም ማለት ነው እንግዲህ እንደዚህ አድርገን እየተጠቀምነ ማለት ነው ጤንነታችንን እንጠብቃለን በበሽታ የምንጠቀም ሰዎች ካለን ደግሞ ከበሽታችን እንሻ በአላ ተስፋ እያደረግን ዱአም እያደረግን በዚህ መልኩ እንጠቀማለን ማለት ነው ለዛሬ እነዚህን ምርቶች ነው እንግዲህ በሌላ ጊዜ ደግሞ ሌሎችን ምርቶች በጄ ያሉትን እንዴት እንደምንጠቀማቸው ምን ምን እንደሆኑ አሳያቸዋለሁ ማለት ነው የበለጠ ደግሞ ስለዚህ ስለዚህ አፈን ቅርታ ስለነዚህ ነገሮች የበለጠ ከዚህም በፊት እንደነገርኳችሁ ሰርች ማድረግ እንዳለባችሁ ነግሬያቸዋለሁ ይሄ ነው እንግዲህ ከጤና አንጻር ይሄ ነው አጠቃቀሙ አወሳሰዱ ወይም አሰራሩ ይሄ ነው እሺ ገንዘብ እንዴት እንደምናገኝም ባለፈው ቀንጨብ ባለመልኩ ባለ መልኩ ተናግራለሁ ዛሬም መድገም የምፈልገው ለምሳሌ እያንዳንዱን ምርት ስንገዛ እዛ ጋር ፖይንት ይኖረናል ማለት ነው ነጥብ ይያዝልናል ነጥብ ይደረጋል ማለት ነው ለምሳሌ መቶ ኑቅጣ ወይም መቶ ነጥብ ቢኖረ በመቶ ነጥብ ብር ነው የምናገኘው ቦነስ ነው የምናገኘው ለምሳሌ ሻምፖ ከሱፐር እንገዛለን ጠቢ ወይም ኦርጋኒክ ያልሆነ ሙና እንገዛለን ለምሳሌ የጥርስ ሳሙና እንገዛለን የገላ ሳሙና እንገዛለን ለምሳሌ ኮኮናይት ኦይል እንገዛለን የተለያዩ ነገሮችን እንገዛለን ምንም አይነት ነገር የምናገኘው ጥቅም የለም እንደገና ደግሞ ኦርጋኒክ አይደለም እዚህ ጋር ሌላ እንኳን ቦነሱ ቢቀር እንኳን ኦርጋኒክ የሆኑ ምርቶችን ነው የምንገዛው ማለት ነው ከኢንተርኔት መግዛት እንችላለን በማንኛውም መልኩ መግዛት እንችላለን ግን እንደነገርኳቸው በሰው ቁጥር ስፖንሰር ቁጥር አሁን ለምሳሌ እኔ ቁጥሬን አስቀምጥላቸዋለ በዚህ ቁጥር ስትገዙ ዲስካውንት ነው የሚታገኙት እናንተ ደግሞ ስትገዙ ደግሞ ቁጥር ሰጣችኋል ያንን ቁጥር ደግሞ ለሌላ ሰው ሰታችሁ ያ ሰው ደግሞ በእናንተ ቁጥር ሲገዛ ያ ሰው እንደገና ዲስካውንት ያገኛል እናንተም ደግሞ የበለጠ ቦነስ እያገኛችሁ ትሄዳላችሁ ማለት ነው ስለዚህ ይሄ ነው እስከ ከፍተኛ ደረጃ ደግሞ የምትሆኑበት ገስታችሁ መሸት ትችላላችሁ ገስታችሁ መጠቀም ትችላላችሁ ለራሳችሁ ገስታችሁ በሚትጠቀሙት ደሞዝ ታገኛላችሁ ማለት ማለት ደሞዝ የሚለው ነገር መጀመራ ከቦነስ ነው የሚጀምረው በራሳችሁም ለራሳችሁ የሚትጠቀሟቸው ነገሮች ቦነስ እያስገኙላቸው ነው ሄዱት በየወሩ ማለት ነው እንደ አጠቃቀማቸው የቦነሱ ብዛት የሚሆነው እንደ ነው እንደገና ደግሞ ገዝታችሁ ለጓደኛ ለስራ ባልደረባ ለጎረቤት ሊሸጡ ትችላላቸው በዛም ቦነስ ታገኛላቸው ሌላም ሰው ከእናንተ ደግሞ በእናንተ ቁጥር ሲመዘገብ ቦነስ ያገኛል እነዚህ የሆነ ስራችሁ ባደገ ቁጥር ደግሞ የወርደ ደሞ ስተኛ ይሆናችሁ ማለት ነው ስለዚህ ለዚህ ሁሉ ለበለጠ ኢንፎርሜሽን ደግሞ እንደነገርኳችሁ ምንጭን አልደበኳችሁ ሰርች አድርጎ እንዴት በዚህ ላይ እንዴት ጤናይን ማግኘት ይችላልው ጤናይንስ እንዴት መጠበቅ ይችላልው እንዴትስ ስራ መስራት ይችላልው ዩቱብ ላይ ማየት ትችላላችሁ ጉግል ላይ ሰርች ማድረግ ትችላላችሁ ለበለጠ ኢንፎርሜሽን ማለት ነው ለዛሬ እንግዲህ ይው የቀረብኩት ይሄንን ይመስላል ቁጥሬን ያው ከዚህ በታች አስቀምጥላችኋለሁ ዋትሳፕ ላይ ከኔ ጋር መገናኘት የምትችሉበትን ቁጥር አስቀምጣለሁ ለዛሬው በዚ አበቃሉ ስለተከታተላችሁኝ ከልብ አመሰግናለሁ ወሰላሙ አሌይኩም ወረመቱላ ወበረካቱ